ሰላም ጤና ይስጥልን ተወዳዳችሁ ያንዳፍታ ቤተሰቦች እንደምንላችኋል ጥቅምት 18 2013 ዓ.ም ምረት አንድ ጥንቅር እንደሚከተለው እናገራችሁ ወይዘሮ አዳነች አበቤ የተቀበረውን ምስጢር ይፋ አድርገዋል የህዋቱ አፈቀላጤ አቶ ጌታቸዉ ረዳ ደግሞ መከላከያዉ ስራዊቱ ላይ የታቀደውን ሴራ ሳያስቡት አፍርጠዋል እነዚህን ጉዳዮች ተራ በተራ እንደሚከተለው እናስቀኛችኋለን አስቀደመን ወይዘሮ አዳነች ከሰሞኑ አንገገር የነበረውንና ሚስጥር ሆኖ የሰነበተውን አንድ የከተማችንን ጉዳይ ይፋ አድርገዋል ከለሚ ኩራ ክፍለ ከተማ ምስረታ ጀርባ የተቀበረው ሚስጥር በባለቤቷ አዳነች አበቤ አንደበት ሲተረክ አዲስ አበባ 11ኛ ክፍለ ከተማ ከሰሞኑ ተጨምሮላታል በመክትል ከንቲባ አዳነች አበቤ የሚመራው የአዲስ አበባ ከተማ ከንቲባ ጽፈት ቤት ከቦሌና የካ ክፍለ ከተማ ከተሞች በመቀነስ ነው ለሚ ኩራ የተሰኘ አዲስ ክፍለ ከተማ በሰሜን ምስራቅ የከተማው ክፍል መመስረቱ የተነገረው የዚህ ክፍለ ከተማ መስራት እንደዚሁም የክፍለ ከተማው አደረጃጀት በርካቶችን ሲያነጋግር አለፍ ሲልም አደረጃጀቱ አንዳች ድብቅ አላማ አለ በሚል ሲያወዛግ መቆየቱም እንደዚሁ ይታወሳል በተለይ ምክትል ከንቲባዋ ወይዘሮ አዳነች አበበይ የክፍለ ከተማው ሲያመይ ከህዝብ በተሰበሰበ ድምጽ የተሰጠ ነው በሚል በይፋ መናገራቸው ጉዳዩ በአዲስ አበባ ከተማ የበለጠ መነጋገሪያ እንዲሆን አድርጎትም ነበር ለማንኛውም ከመሬት ወረራ ከአዲስ አበባ የወሰን ጥያቄና ማስተር ፕላን ከፍ ሲልም ከባለቤትነት ጥያቄ ጋር ተያይዘው እየተነሳበት የሚገኘውን ለሚ ኩራ ክፍለ ከተማን በተመለከተ ወይዘሮ አዳነች አበበይ ባንደበታቸው ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተውበታል የክፍለ ከተማው ምስረታ ሚስጥርስ ምንድነው የሚለውን እንደምከተለው እንቃኛለን የአዲስ አበባ ከተማ 10 ክፍለ ከተሞች በተጨማሪ በከተማዋ ሰሜን ምስራቅ በኩል ማለትም ከቦሌና የካ ክፍለ ከተሞች ተቀነሶ 11ኛ ክፍለ ከተማ ለማዋቀር ታስበው በ1996 ዓ.ም ተመረተ እንደነበር ወይዘሮ አዳነች አበበይ ቆፍጠን ብለው ይናገራሉ። ከቦሌና ከካ ክፍለ ከተሞች በተጨማሪም ኮልፌ ቅራኔው ክፍለ ከተማም በስራችን የምናስተዳድራቸው ግዛቶች ከመጠን በላይ በዝብን በማለት ጥያቄ ሲያቀርቡ እንደነበር በመግለጽም በተለይ የመሬት ወረራው ከቁጥጥር ውጪ ሆነብን በማለት ጥያቄ ሲያቀርቡ እንደነበርም ይገልጻሉ። በዚያ አካባቢ የመሬት ወረራው ከልክ በላይ እንደደረሰና ይሄንን ማስተዳደርም እንዳልተቻለ ወይዘሮ አዳነች ይናገራሉ። አመራሩ መሬት መወረሩን የሚያውቀው መሬት ተወረረ ከቆየ ከወራት በኋላ እንደሆነ ገልጸው ከዚህ በኋላ ከተማዋ ከመሸጥ በዘለለ የሚቀራት ክፍት ቦታ እስኪጠፋ ድረስ ዝርፊያው ቅጥ ያጣ እንደነበር ነው የሚናገሩት። ከዚህ በዘለለም ነዋሪው አገልግሎት ለማግኘት ረጅም መንገድ እንጓዛለን። የክፍለ ከተሞችን አገልግሎት ሳናገኝም ረጅም ጉዞ አድርገን እንመለሳለን በመጣንበት በማለትም ደጋግሞ በመጠየቁ ምክንያት በ1996 ዓ.ም ተመረተ ጥናት ተጀምሮ በወቅቱ በካቢኔ መቀየርና ሌሎች ችግሮች ሳቢያም ሳይፈጸም እንዳልቀረ ይናገራሉ። ወይዘሮ አዳነች በ1996 ዓ.ም ተመረተ የካና ክፍለ ከተሞች የምናስተዳድራቸው ግዛቶች ሰፉብን በማለት ጥያቄ በማቅረባቸው ጥናቱ ሊዘጋጅ ግድ ብሏል ይላሉ። ነገር ግን በየካና ቦሌ ክፍለ ከተሞች ለጎንዮሽ አዳዲስ ሰፈሮችና መንደሮች መገንባት የተጀመሩት ከ1997 በተለይም ከ2000 ዓመተ ምህረት በኋላ ነበር። መሪ አያት፣ ቦሌ አራብሳ፣ የካባዶ፣ ጃክሮስ፣ ወረገኑ እንደዚሁም ሌሎች በተለይም በሁለቱ ክፍለ ከተሞች አዋሳኝ የተሰሩ አዳዲስ መንደሮች ከ2000 ማለትም ከ1997 ዓመተ ምህረት በኋላ የተገነቡ ናቸው። በ1996 ዓመተ ምህረት በየካና ቦሌ ክፍለ ከተሞች ያን ያክል ሰፊ የሚባል ግዛት እንዳልነበረ መረጃዎች ይጠቁማሉ። ነገር ግን ቦሌና የካ ክፍለ ከተሞች የምናስተዳድራቸው ግዛቶች ሰፉብን በሚል ጥያቄ ያቀረቡት ከ1996 ዓመተ ምህረት በፊት እንደነበረ ወይዘሮ አዳነች ይናገራሉ። የዚህን ጥናት ሰነድ ተዘጋጅቶ አግኝተናል የሚሉት ወይዘሮ አዳነች እኛ የጨመርንበት ነገር ቢኖር ግን ህዝቡ እንዲወያይበትና አደረጃጀቱን ማሻሻል ላይ ነው ብለዋል። ከዚህ ባለፈም ከዚህ በፊት ሊሰጥ የነበረውን ስያሜ ቀይረናል የሚሉት ምክትል ከንቲባዋ በ1996 ዓመተ ምህረት ለክፍለ ከተማው ተሰጥቶት የነበረው ስያሜ በሻሌ አባዶ የሚል ነበር ይላሉ። በሻሌ አባዶ የሚለው ስምም በወቅቱ እኛን ያወክልም ተብሎ እንደተከለከለና ለዘመናት ጥናቱ ብር ተቆልፎበት እንደቆየም ይተርካሉ። ለሚ የሚለውን ስም ከቦሌ እንደዚሁም ደግሞ ኩራ የሚለውን ደግሞ ከየካ ክፍለ ከተማ በማወጣት ለሚ ኩራ የሚለውን ስያሜ ለመስጠት ተገደናል ባይናቸው። ከክፍለ ከተማ አደረጃጀት ጋር ተያይዞም የተነሳው ጥያቄ ባንድ በኩል የድሮ ማስተር ፕላን እንዳዲስ ተቀይሮ መጣ የሚሉ አሉ ይላሉ። ይህ ፈጽሞ ስህተት ነው፣ የተጨመረ አንዳችም ቁራጭ መሬት የለም ብለዋል። በሌላ በኩል ከስያሜ ጋር ተያይዘው ቃሉ ኦሮምኛ ነው፣ ኦሮሞማን ሊጭንብን የታሰበ ጅምር ነው በሚል ቅሬታ እንደሚሰማ አልደበቁም። ይህንን አስመልክቶ ምላሽ ሲሰጡም ስያሜው የህዝብ ነው በሚለው አቋማቸው ይጸናሉ። የእነዚህን ቦታዎች ስያሜ ከዚህ በፊት ጨቋኝ የምንላቸው መንግስታት ሳይቀሩ ሊደፈጥጡት አልቻሉም ያሉ ሲሆን አካባቢው ከሚጠራበት ስያሜ ውጭ እየጨመር ነው አንዳች ነገር የለም፣ ድብቅ አላማም
የለም ብለዋል። አዲስ አበባ ከተማ ውስጥ ቦሌ፣ ኮልፌ፣ አቃቂ ቃልቲ የከይምሉ የኦሮሚያ ሲያሚዎች አሉ። እናም ከኦሮሚያ ሲያሚዎች ጋር ጸባይ ኑረን ስምም አያጣለንም ነው ያሉት። ከዚህ ልክ በመንሰጡ አግርግሎት አንዳች አድሎም ሆነ መድሎ ከፈጸመን እንጠይቅ በሚል ውስጥ ሚስጥሩን ለማብራራት ሞክረዋል። ሌላኛ ጉዳያችን ከሰሞኑ ከባድ ጭንቀት የከበባ ስሜትና ብስጭት ውስጥ የሚገኙት የህዋት መሪዎች መከላከያ ስራዊቱን የሚተነኩስ ንግግር ደጋግመው እያሰሙ ይገኛሉ። ህዋት በኢትዮጵያ ሀገር መከላከያ ስራዊት ላይ የሸረበውን ሴራም ሳያስቡት በተለያዩ ቃለ ምልልሶች እየተናገሩ ይገኛል። ከነዚህ የግንባሩ ከፍተኛ ካድሬዎች መካከል አንዱ የሆኑት ቃል አቀባዩ ጌታቸዉ ረዳ ከትግራይ ቴሌቪዥን ጋር ባደረጉት ቃለ ምልልስ እንደተናገሩት መከላከያው ትግራይ ለቆ እንዲወጣ እኛን በሚያስጋ መልኩም በክልላችን ውስጥ እንዲንቀሳቀስ የሚወስንን ውሳኔ አንቀበልም ብለዋል። አንዳችም ወታደር ከኛ አውቀና ወጪ አይንቀሳቀስም ነው ያሉት ጌታቸዉ ረዳ። ይህ የአቶ ጌታቸዉ ረዳ ንግግር መሰረቱ የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ መከላከያ ሰራዊቱን በበላይነት የሚያዙበት ህጋዊ ስልጣናቸው አብቅቷል። እናም ትግራይ ላይ መሰረት ያደረገውን የሰሜን እዝ የማዘዝና ነቅሎ እንዲወጣ ውሳኔ ማሳለፍ መብት የላቸውም የሚል ነው። ነገር ግን ከዚህ ቀደም እንደተደረገው ኤርትራ ድንበር ላይ ለዘመናት ምሽግ ሰርቶ የቆየው የመከላከያ ሰራዊት ሰሜን እዝ ከኢትዮ ኤርትራ እርቀ ሰላም በኋላ ወደ ማል ሀገር ሊንቀሳቀስ ሲል አናስወጣን በሚል ወጣቶችን ልከው እንቅስቃሴውን እንዳወኩ አይዘነጋም። አሁንም የዚህን ድርጊት ለማድረግ እየተዘጋጁ እንደሚገኙ ጌታቸዉ ረዳ በቃለ ምልልሳቸው ተናግረዋል። የንግግራቸው ሁለት ማጠንጠኛ ያለው ነው። በአንድ በኩል ሰሜን እዝ የሰፈረውን ሰራዊት የማንሳትና በኢሳያስ አፈወርቂ ጦር እንድንመታ ማድረግ አይችልም የሚል ነው። አብይና ኢሳያስ ተሞዳምደው ሰራዊቱን ካለበት በማንሳት እኛንም ሆነ ህዝባችንን ለአደጋ አሳልፈን አንሰጥም፣ ይህን መቼም አናደርግም፣ አንድም ሰራዊት ከዚህ ከትግራይ ድንበር አይወጣም ነው ያሉት። ፊታቸው ላይ ብስጭት፣ ድንጋጤም ሆነ ጥርጣሬ የምታይባቸው አቶ ጌታቸዉ ረዳ እኛ ራሳችንን የመከላከል ችግር ፈጽሞ የለብንም ይላሉ። ከኢሳያስ አፈወርቂ ይመጣል ብለው የሚጠብቁትንና የሚፈሩትን ጥቃት ለመመከት አንዳችም ችግር የለብንም። ነገር ግን ሰራዊቱ የኢትዮጵያን ሉዓላዊ ድንበር ለማስጠበቅ ተልዕኮ እስከሰጠው ድረስ እኛን ትቶ የትም እንዲሄድ አንፈቅድም ሲሉ ተደምጠዋል። የህወሓት ቃል አቀባይ ጌታቸዉ ረዳ መከላከያ ሰራዊቱ ካለበት የሰሜን እዝ ተነስቶ ወደ ሌላ ቦታ ወይንም ደግሞ ወደ ሌላ ሀገር እንዲዘምትና ንጹሃንን እንዲፈጅ አንፈቅድም በማለት መከላከያ ሰራዊቱ የንጹሃንን ደም እያፈሰሰ ነው በሚል ወንጅለውታል። በሌላ በኩል ደግሞ አዲሱ የሰሜን ምዕራብ እዝ ትግራይን ለመክበብና ጭንቅ ውስጥ እንድንገባ እየተደረገ በመሆኑ ከጠቅላይ ሚኒስትሩ የሚሰጥ ስምሪትንም አንቀበልም ሲሉ ነው የሚወገቱት። ከዚህ በኋላ በጀትንም ሆነ ሌሎች ጉዳዮችን ለማስተራጨት የፌደራል መንግስቱ አዲስ አሰራርና አወቃቀር ቀይሻለሁ እያለ ነው። በተጨማሪም ህወሓት በምዕራብ የሀገራችን ክፍል በተደጋጋሚ ሲዘዋወር እጅ ከፍንጅ የሚያያዘውን ህገ ወጥ የሰዎች መሳሪያና የገንዘብ ዝውውር የበለጠ ለመቆጣጠር አዲሱን የሰሜን ምዕራብ እዝ እንዳዋቀረ በርካቶች እየተናገሩ ይገኛሉ። ይህ ደግሞ ህወሓት መፈናፈኛ ሳጥን በማለት ተደጋጋሚ ጩኸቶችን እያሰሙ ይገኛሉ። የህወሓት ቃል አቀባይ ጌታቸዉ ረዳም ይህንኑ ደግመውታል። የመከላከያው አዲስ ስምሪት በሰሜን በኩል አብይና ኢሳያስ ሊፈጥሩ ያሰቡትን አንድ ምስጢራዊ ተልዕኮ አካል ያጋለጠን በማለት ተናግረዋል። ሸነኔጋንስ የሚለውን የእንግሊዝኛ ቃል በመጠቀምም ሁለቱ መሪዎች በምስጢር ሊከውኑ የታሰቡት አደገኛና ህዝብን የሚክድ እንቅስቃሴ እንዳሴሩ ተናግረዋል። ሌሎች የህወሓት ካድሬዎችም በየተራ እየወጡ ስለ አዲሱ የሀገር መከላከያ ሰራዊት አደረጃጀት እየሞገቱና ሀሳባቸውን እየሰጡ ይገኛሉ። ለአብነት ያክል አማኑኤል አሰፋ የተባሉት ሰው የህወሓት ማዕከላዊ ኮሚቴ አባልና የክልሉ ፍትህ ቢሮ ኃላፊ ናቸው። ለትግራይ ቴሌቪዥን በሰጡት ቃለ ምልልስ የትግራይ መንግስት እያለ ያለው ይህ ህገወጥ ቡድን ማለትም የማዕከላዊ መንግስቱ አሁን ላይ ደርሶ የኢትዮጵያ ህዝብን ላሞኝህ ሊል አይችልም፣ የህዳሴ ግድብንም ሆነ ሌሎች የሉዓላዊነት ጉዳዮችን አሳልፎ ሰጥቷል። ወደ ነበርንበት ልንመለስ ከሆነ ይህ ቡድን በስርዓቱ ልኩን ማስያዝ አለብን ሲሉ ተደምጠዋል። ከአዲሱ የመከላከያ ሰራዊት እዝ ጋር ተያይዘው በሰጡት መግለጫ ባህር ዳር ላይ መሰረቱን ያደርገው አዲሱ የሰሜን ምዕራብ እዝ ትግራይን ለመክበብ ያለመ ነው ሲሉ መልሰዋል። ወልቃይት፣ ሁመራና ጠገዴን መሰረት ያደረገው የማንነት ጥያቄዎች ይነሳሉ። እናም እነዚህን ጥያቄዎች ስፋን ለመስጠትም ይሆናል። በአጠቃላይ የትግራይ ህዝብና መንግስት ወልቃይት፣ ሁመራና ጠገዴን መሰረት ያደረገው በርካታ የማንነት ጥያቄዎች ይነሳሉ። እናም አዲሱ የሰሜን ምዕራብ መከላከያ እዝ እነዚህን ጥያቄዎች ስፋን ለመስጠትም ስልጣን የተሰጠው ይመስላል ይላሉ። በአጠቃላይ የትግራይን ህዝብና መንግስት ከቦ ማፈናፈኛ ለማሳጠት የሚመስል ነገር አለው። በዚህም አለበዛ ግን ጉዳዩ ሴራ ነው ሲሉም መልሰዋል። ውድ አንዳፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።